በአረንጓዴ አሻራ መርሃ ግብር ላይ ሴቶች ንቁ ተሳትፎ እንዲያደርጉ እየተሰራ መሆኑን የሰሜን ሸዋ ዞን ሴቶች ሕፃናትና ማህበራዊ ጉዳይ መምሪያ ገለጸ። መልካም ተሞክሮዎችን በማስፋት የተቀናጀ የአረንጓዴ አሻራ መርሃ ግብርን ለማከናወን ይሰራልም ተብሏል። ስነ ጊዮርጊስ ከበደ ተጨማሪውን ይዟል። በ2016-17 የአረንጓዴ አሻራ መርሃ ግብር በሀገር አቀፍ ደረጃ 6.5 ቢሊዮን በላይ ችግኝ፣ እንደ አማራ ክልል ደግሞ ከ1.7 ቢሊዮን በላይ ችግኝ ለመትከል ታቅዷል። ከዚህ ውስጥ የሰሜን ሸዋ ዞን እቅድ 275 ሚሊዮን ነው። በአረንጓዴ አሻራ መርሃ ግብር ሁሉም የህብረተሰብ ክፍል አሻራውን እያሳረፈ ሲሆን፣ ሴቶች በአደረጃጀት የሚያደርጉት ተሳትፎ በጉልህ ይጠቀሳል። የሰሜን ሸዋ ዞን ሴቶች ሕፃናትና ማህበራዊ ጉዳይ መምሪያ ኃላፊ የሮምነሽ ጋሻው ጠና ሴት ማህበር ሴት ፌዴሬሽን የሴቶች የልማት ህብረት አደረጃጀት እንደዚሁም በየአካባቢው ያሉ የክበባት የሴቶች የተደራጁ በትምህርት ቤትና ከትምህርት ቤት ውጭም የተደራጁ የሴት ክበባት ጭምር የተሳተፉበት በርካታ የአረንጓዴ አሻራ ስራዎች የተሰሩበት ሁኔታ ነው ያለው። ባለፉት ዓመታት የነበሩ መልካም ተሞክሮዎችን ዘንድሮም አጠናክረን ለመቀጠል እየሰራን ነው ብለዋል ኃላፊዋ። በ2016-15 የነበሩትን መልካም ተሞክሮዎች በተለይም ይሄንን የአረንጓዴ አሻራ ለማስቀጠል በርካታ ስራ መስራት ይጠበቃል ማለት ነው። የነበረውን መልካም አፈጻጸም በማስቀጠል የቅድመ ዝግጅት የሚደረግበት ጊዜ ላይ ነው ያለ ነው። ስለዚህ ከወረዳ እስከ ቀበሌ ያሉ የሴቶች አደረጃጀቶች አሉ። የራሳቸውን እቅድ አቅደው በንቅናቄ ሰፊ ስራ ይሰራል ብለን እናስባለን። መምሪያው በራሱ መዋቅራዊ አደረጃጀት ከሚሰራቸው ስራዎች ባሻገር የተቀናጀ የአረንጓዴ አሻራ ተግባርን ለማከናወን የሚያስችል እቅድን ከሌሎች ተቋማት ጋር በመቀናጀት እንደሚሰራም ወይዘሮ የሮምነሽ ጋሻው ጠና ገልጸዋል። እነዚህ የአረንጓዴ አሻራ ስራዎችን ከሌሎች ተቋማት ጋር የእኛ ተቋም በአስተባባሪነት ከወጣት ስፖርት ጋር ከአደረጃጀቶች ጋር በመሆን የተሻለ እቅድ ታቅዶ በቀጣይ ውጤታማ ስራ እንዲሰራና በተለይ ታች ያለው ማህበረሰብ ተጠቃሚ የሚሆንበትን በአካባቢው ያሉ የአረንጓዴ አሻራ ስራዎችን ጭምር በደንብ ውጤታማ ስራ እንዲሰራ የሚመለከታቸው አካላት የእኛ ተቋም፣ ሌሎች አጋር መስሪያ ቤቶችና ባለድርሻ አካላት ጭምር በመተባበር የተቀናጀ የአረንጓዴ አሻራ ስራ እንዲኖር ይህንን እኛም በተቋማችን ክትትል እናደርጋለን። ተቀናጅተንም ደግሞ እንደ ዞን ከመምሪያዎች ጋር በጋራ የምንሰራው ስራ ነው የሚሆነው ማለት ነው። መምሪያው እንደ ሴቶች አደረጃጀት ሁሉ በመዋቅሩ ስር የሚገኙ የአረጋውያን፣ የአካል ጉዳተኞችና የህፃናት አደረጃጀቶችን በመጠቀም በአረንጓዴ አሻራ ተግባር ላይ በስፋት እንደሚሰራም ተመላክቷል።